ሰላም ተመልካቾቼ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው ቆንጆ የሆነ ትምህርታዊ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ዛሬ ለምንሰራው ስራ የሚያስፈልገን ቱልስ እንዲሁም ማቴሪያሎች አሉ። ያው እዚህ ጋር የምትመለከቷቸው ቱልሶች አሉ እና ሌላ ቱ ዌይ ስዊች ሁለት ቱ ዌይ ስዊች ያስፈልገናል። አንድ ኢንተርሚዲየት ስዊች ያስፈልገናል። አንድ አምፖል ማቀፊያ፣ አንድ ኤልኢዲ አምፖል ያስፈልገናል። ቱ ዌይ ስዊች እዚህ ጋር እንደምናየው 3 ተርሚናል አለው። L1 and 2 የሚል ተርሚናል አለው። እንዲሁም ይሄኛውም ቱ ዌይ ስዊች እንደዚሁ L1 2 የሚል ተርሚናል አለው። ሌላው ኢንተርሚዲየት ስዊች ነው። ኢንተርሚዲየት ስዊች 4 ተርሚናል ይኖረዋል። እንግዲህ ዛሬ ኢንተርሚዲየት ስዊች ከቱ ዌይ ስዊች ጋር አያይዘን እንዴት መስራት እንደምንችል ነው ማሳያችሁ። ስለዚህ ቆንጆ የሆነ ቆይታ ይኖረናል። አብራችሁን ቆዩኝ። መጀመሪያ ግን ሰርኪዩታችን ከመስራት በፊት ዋይሪንግ ሲስተም እንሰራለን። አብራችሁን ተከታተሉኝ። ስለዚህ መጀመሪያ አሁን ዋይሪንግ ሲስተማችን እንሰራለን። ስለዚህ ዋይሪንግ ሲስተም ስንሰራ የስዊቻችን ተርሚናል 3 ተርሚናል እዚህ ጋር ለቱ ዌይ ስዊች፣ እዚህ ጋር ኢንተርሚዲየት ስዊች 4 ተርሚናል አለው። ሌላኛው ቱ ዌይ ስዊች እዚህ ጋር 3 ተርሚናል አለው። ይሄኛው 1 2 ኤል ሚል ተርሚናል አለው። ይሄኛው 1 2 3 4 ሚል ተርሚናል አለው። ይሄ 1 2 ይሄኛው ኤል ተርሚናል አለው። ስለዚህ ምንድነው የምናደርገው በዚህ ኬዝ እዚህ ጋር ሰፕላይ ፌዝ እና ኒውትራል አለን። ስለዚህ ሁሉ ጊዜ ፌዝ ተርሚናል ኮንትሮል ዲቫይስ ወይ ደግሞ ስዊች ውስጥ ነው የምናስገባው። ስለዚህ እዚህኛው ኤል ላይ እናያይዛለን። ዘን እቺ 1 እና 2 እዚህ ጋር ካለው 1 እና 2 ጋር እናያይዛለን። እቺኛውንም ከዚህ ጋር እናያይዛለን። ኔክስት የኢንተርሚዲየት ስዊች 3 እና 4ን ከቱ ዌይ ስዊች 1 እና 2 ጋር እናያይዛለን። ይሄን ከዚህ ጋር እናያይዛለን። 4ን ከ2 ጋር እናያይዛለን። ዘን ፋይናሊ እዚች ጋር የቀረችውን ኤል ወደ ላምፕ እንወስዳለን ማለት ነው። ወደ ላምፕ እንወስዳለን። ዘን ኒውትራል ወይ ደግሞ ይሄኛው ኒውትራል ተርሚናሉን ዳይሬክት ወደ ላምፕ እንሰጠዋለን ማለት ነው። ይሄ ላምፕ ሆነ ማለት ነው። ስለዚህ ምንድነው የምናደርገው እዚህ ጋር ያለው 1 እና 2 እዚህ ጋር ካለው 1 እና 2 ተርሚናል 2 እና 1ም ቢሆን ቢቀያየርም ችግር የለውም። ስለዚህ እዚህ ጋር ያለው ትራቭለሮች ወይ ደግሞ ሪተርኖቹን እዚህ ጋር ካለው ሪተርን ጋር እናያይዛለን። እዚህ ጋር ያለውን ሪተርን እዚህኛው ጋር ካለው ሪተርን ዘን ፌዝ ተርሚናል ኤል ላይ የዚህኛውን ፌዝ ደግሞ ወደ ላምፕ እንወስዳለን። ከዛ ኒውትራል ዳይሬክት እንሰጠዋለን ማለት ነው። ስለዚህ በዚህ ኬዝ እንሰራለን። ስዊቻችን ላይ በምንመለከትበት ጊዜ እዚህ ጋር ቱ ዌይ ስዊች እንደምትመለከቱት 3 ተርሚናል ይኖራል። እዚህ ጋር ቱ ዌይ ስዊች እንዲሁም ኢንተርሚዲየት ስዊች እዚህ ጋር 4 ተርሚናል ያለው እዚህ ጋር ያለው ማለት ነው። እቺና እቺ 1 እና 2 ናት። እቺና እቺ 3 እና 4 ናት። እንዲሁም ሌላኛው ቱ ዌይ ስዊች እዚህ ጋር እናስቀምጣታለን ማለት ነው። ስለዚህ በዚህ ኬዝ እናያይዛለን። ይሄን ካየን በኋላ አሁን ቀጥታ ወደ ዋይሪንጉን በመስራት እንሄዳለን ማለት ነው። እሺ አሁን ስዊቻችንን ከዋይር ጋር ማያያዝ እንጀምራለን ማለት ነው። በተቻለ መጠን ከለር ኮድ እንጠቀም የተሻለ ነው የሚሆነው። አሁን እዚህ ጋር እንደምታዩት 3 ገመድ አለ። የመጀመሪያው ቱ ዌይ ስዊች ሁለቱ 1 እና 2 ላይ ነው ማስረው። ይሄኛውን ደግሞ ኢንፑት ፌዝ አድርገዋለሁ ማለት። ስለዚህ ይሄንን ሁለቱ 1 እና 2 ላይ አስረዋለሁ ማለት ነው። ልክ እንደዚህ አስሬዋለሁኝ። አሁን ቀይ ተርሚናሉን ከኤል ጋር አያይዣለሁኝ። 1 እና 2ን ደግሞ ሰማያዊውን ሁለቱን ሰማያዊ አያይዣለሁ ማለት ነው። ቀጥሎ ኢንተርሚዲየት ስዊቹን ሰማያዊውን ከ1 እና 2 ጋር አያይዛለሁ ማለት ነው። እዚህ ጋር 4 ገመድ አለኝ። ይሄን ሁለቱን ከመጀመሪያው ቱ ዌይ የመጣውን ይሄን ደግሞ ወደ የሚቀጥለው ቱ ዌይ መሄድ ነው ማለት። ስለዚህ 1 እና 2 እዚህኛው ላይ ሁለቱ ላይ አስራለሁ። እዚህ ጋርና እዚህ ጋር ሁለቱን ሰማያዊ፣ ይሄን ሁለቱን ቀይ ደግሞ እዚህ ጋርና እዚህ ጋር 3 እና 4 ላይ አያይዛለሁ ማለት ነው። በዚህ መሰረት እናያይዘዋለን። ኢንተርሚዲየት ስዊቻችን እንደዚህ ነው የምናያይዘው። ከዛ ይሄኛው ሁለቱን ቀይ ወደ ሌላኛው ቱ ዌይ ስዊች እንወስዳለን ማለት ነው።
ይሄ 3 እና 4 ነው። ስለዚህ እቺኛውን ሰማያዊ ተርሚናል ደግሞ ወደ ላምፕ አውትፑት እናረጋታለን ማለት ነው። ወደ ላምፕ አውትፑት ወይ ደግሞ ኤል ተርሚናል ማለት ናት እቺ። ስለዚህ በዚህ መሰረት እናስረዋለን ማለት ነው። እቺ ኤል ላይ አስረናታል። ሁለቱን ደግሞ 1 እና 2 ላይ አስረነዋል ማለት ነው። እሺ አሁን ምንድነው እዚህ ጋር ይሄው ሶርስ እንደምታዩት ሁለት ገመድ አለን፣ ፌዝ እና ኒውትራል። ፌዝ ተርሚናሉ ቀዩ ማለት ነው። ይሄ ቀዩ እዚህ ቱ ዌይ ስዊች ገብቷል። ከቱ ዌይ ስዊች ሁለቱ የሚወጡት ሪተርኖች ሰማያዊው እዚህኛው ኢንተርሚዲየት ስዊች ገብቷል። ሁለቱ ቀይ ደግሞ እንዲሁም ከዚህ ከኢንተርሚዲየት ስዊች የሚወጣው ሁለቱ ቀይ በዚህ ጋር ሄዶ እዚህኛው ቱ ዌይ ስዊች ገብቷል ማለት ነው። ከዚህኛው ቱ ዌይ የሚወጣው ሰማያዊ ተርሚናል ወደ ላምፕ ይሄዳል። ከዛ ቀጥታ ኒውትራል ተርሚናል ሰማያዊው ወደ ላምፕ ይሄዳል ማለት ነው። ስለዚህ በዚህ መሰረት ሰርተን ጨርሰናል ማለት ነው። ከዚህ በኋላ ፈንክሽናሉ እናያለን ማለት ነው። ሶርስ እንሰጥና እንዴት ኦፕሬት እንደምትሆን አምፖሏ ለማየት እንሞክራለን። እሺ ተመልካቾቼ አሁን ፓወር ሰጥተናል፣ እንዴት እንደሚሰራ እናያለን ማለት ነው። በመጀመሪያው ቱ ዌይ ስዊች ኦን እናደርጋለን። እንደምታዩት በርቷል። ከዛ በኢንተርሚዲየት ኦፍ እናደርጋለን። በቀጣዩ ቱ ዌይ ኦን እናደርጋለን። እንዲሁም እዚህ ጋር ባለው ቱ ዌይ ኦፍ ኦን እንደፈለግን ከሶስቱም ዳይሬክሽን ኦን ኦፍ ያደርግልናል ማለት ነው። ስለዚህ በዚህ መሰረት ኢንተርሚዲየት ስዊችን መጠቀም እንችላለን። ያው የተለያየ ቦታ ልንጠቀሙ እንችላለን እና ፈንክሽናል ሆኖልናል ማለት ነው። ስለዚህ ከተመቻችሁ ላይክ፣ ሼር፣ ኮሜንት አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ።